በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምንቆያችሁ። አሜን፣ እግዚአብሔር ይመስገን። እንግዲህ በዛሬው ቪዲዮ በዚህ በማዕጠንት ቲዩብ በተባለ የዩቲዩብ ቻናል የምንመለከተው መሰረታዊ የከብሮ አመታት ሂደቶችን ነው። ከዚህ በመቀጠል ባለው ቪዲዮ እንግዲህ እንዴት ከብሮ እንደሚመታ እንመለከታለን። አሁን ቀጥታ ወደ ቪዲዮ። እንግዲህ መጀመሪያ ከአያያዙ ብንጀምር ይለያያል። በግራቸው የሚመቱ አሉ፣ በቀኛቸው ከብሮ የሚመቱ አሉ። እኔ አሁን ለጊዜው በቀኝ አያያዙ ነው ማሳያችሁ። እንግዲህ በቀኛችን የምንይዝ ከሆነ ከበሮ እናጠልቀዋለን። ካጠለቅነው በኋላ ይሄ ቀኝ እጃችን በዚህ በስር በኩል እንደዚህ ይወጣል ለመምታት እንዲመቸን። ይህንኛው ደግሞ ግራ እጃችን ትንሿን ለመቆርቆር እንዲመቸን በውስጥ በኩል ነው እንደዚህ የምናደርገው። ይሄ እንደዚች ነው የምንመታት፣ እንደዚች ነው የምንመታት። ትልቁን ደግሞ ይሄ እንደዚህ ነው የምንመታው ማለት ነው። ይሄ መሰረታዊ አያያዙ ነው። ታዲያ ከዚህ በመቀጠል የምንመለከተው ደግሞ አያያዙ እንደዚህ ከሆነ መጀመሪያ ልክ መዝሙር ሲጀመር ከሽብሸባ ነው የሚጀምረው እና ሽብሸባው ሲጀመር ሁለት በመቆርቆር ነው የምንጀምረው። እንደዚህ አድርገን ሁለት በመቆርቆር እንጀምራለን። ከዛ በኋላ ሁለት በመቆርቆር ከጨረስን በኋላ ልክ ቸብቸቦ ላይ ሲጀምሩ፣ ማለትም አጨብጨብ ሲጀምሩ ትልቁን እንደዚህ አንድ ምትት አንድ ፈን እንደዚህ የመታን እንዲያፈንን እንቀጥላለን ማለት ነው። ስለዚህ ይህን አንዴ አሳያችኋለሁ። እሺ፣ አሁን ልክ ሽብሸባ ላይ እንደዚህ ሲሸበሸብ ከበሮ የሚመታው አሁን ልክ መሀል ላይ ሲደርስ ነው እና አሁን በሽብሸባ እየጠበቅን አብረን የመዝሙሩን ፍጥነት እየጠበቅን ልክ እንደዚህ እንመታለን ማለት ነው። ልክ ስናስገባ ሁለት ምት እናስገባለን። ከዛ እንደዚህ እያደረግን ከበሮን እየመታን እንቀጥላለን ማለት ነው። ከዛ ይሄ ሽብሸባው ነው። እንግዲህ እናንተ መሞከር ትችላላችሁ፣ ያው ለማሳየት ያክል ነው። ከዛ ልክ ወደ ቸብቸቦ ሲገባ ይኸው ከዛችን ጠቅ እንዲያደረግን መቀጠል እንችላለን ማለት ነው። አብረን የመዝሙሩን ፍጥነት ጠብቀን ከሄድ ነው እንግዲህ ያው በመዝሙር ላይ ከበሮ ስለሆነ መሪ ከበሮን እየተከተሉ ነው እንግዲህ የሚዘምሩት። መዘምራን ሊሆኑ ይችላሉ፣ ሊቃውንት ከበሮን እየተከተሉ ነው የሚሉት እና ፍጥነቱ የሚወስነው ከበሮ ነው። ስለዚህ እኛ የምናፈጥን ከሆነ እየፈጠንን እንላለን፣ የምናፈጥን ከሆነ እያፈጠንን እንላለን፣ የምናፈጥን ከሆነ ቀስ የምንል ከሆነ ደግሞ እንደዚህ ቀስ አድርገን እየመታን እንቀጥላለን ማለት ነው። መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ ደስ ይበለን ደስ ይበለን እልል በሉ እልል በሉ አዳነን በማይሻር ቃሉ፣ ደስ ይበለን ደስ ይበለን እልል በሉ እልል በሉ አዳነን በማይሻር ቃሉ። እንግዲህ ለዛሬ የከብሮን መሰረታዊ የአመታት ሂደቶች ተመልክተናል። ከዚህ በመቀጠል እንግዲህ ሌሎች የቤተ ክርስቲያን መሳሪያዎችንም ለማየት እንሞክራለን። ማንኛውም አይነት ጥያቄ ካላችሁ ኮሜንት ላይ ማሳወቃችሁን እንዳትረሱ። እንዲሁም በቀጣይ ቪዲዮ የወረብ ከብሮ አመታት ልናሳያችሁ ዝግጁ ነን። እግዚአብሔር ያክብርልኝ።